ድምር ውጤት ይዘን ተመልሰናል። እነማን የምዕራፍ 17 የፍጻሜ ዋዜማ ተወዳዳሪ ሆኑ? ዛሬ ማን ተሰናበታል? ከፍተኛ ነጥብ ካመጡት ሰላም ይጀምራለች። አው በሁለተኛው ዙር ዳኞች ነጥብ ባልገለጹበት ዳኛ ብሩክና የሹምነሽ እኩል 9950 እንዲሁም ደግሞ አማኑኤል 9900 ድምጽ ሰጥተውታል። በአጠቃላይ በሁለቱም ዙር ባቀረቡት ስራ የአጠቃላይ የዳኞች ድምር ውጤት ደግሞ 59800 ነው። በእናንተ በተመልካቾቻችን በሰጣችሁት ድምጽ ደግሞ 20% ሲሰላ 435 ነው። አጠቃላይ ድምር ውጤት 60235 በማምጣት ግማሽ ፍጻሜውን ከተቀላቀሉት ተወዳዳሪዎቻችን መካከል በቀዳሚነት ማለፉን ያረጋገጠው ጴጥሮስ ማስረሻ ነው። እንቀጥላለን። በእናንተ በተመልካቾቻችን የሙዚቃ ምርጫ በሁለተኛው ዙር ማለት ነው ዳኞች ነጥብ ባልተናገሩበት ዳኛ ብሩክ 9850 የሹምነሽ 9950 አማኑኤል 9900 ሰጥተውታል። በሁለቱም ድምር ውጤት ማለት ነው በመጀመሪያም በሁለተኛውም ድምር ውጤት 59400 ነው ያገኘው። በእናንተ በተመልካቾቻችን በአጭር የጽሁፍ መልእክት ከመጣው ዳኝነት ደግሞ 20% ሲሰላ 641 በማምጣት በአጠቃላይ 60041 በማምጣት ወደሚቀጥለው ዙር ማለፉን ያረጋገጠው ሱራፌል ደረጀ ነው። እሺ፣ አራት ተወዳዳሪዎች ቀርተዋል። በሁለተኛው ዙር ዳኞቻችን ነጥብ ባልተናገሩበት ሶስቱም ዳኞቻችን በተመሳሳይ ነጥብ 9900 ሰጥተዋል። የእናንተ ውድ ተመልካቾቻችን 20% 647 ነው። በአጠቃላይ 59947 በማምጣት ቀብረር ብሎ ወደ ፍጻሜው ዋዜማ ያለፈው አብርሃም ማርልኝ። እንኳን ደስ አለ። ነጥብ ዳኞቻችን ባልተናገሩበት አማኑኤል 10000 ነጥብ ነው የሰጠው። ብሩክና የሹምነሽ 9900 ነጥብ በተመሳሳይ ሰጥተዋል። እናንተ የውድ ተመልካቾቻችን 20% 418 ነው። በአጠቃላይ 59768 በማምጣት ወደ ቀጣይ ዙር ያለፈው ምን አላችሁ? ናሆም። እንቀጥላለን። በጉጉት ወደ ምን ጠብቀው የምዕራፍ 17 ግማሽ ፍጻሜ ማለፋቸውን ካረጋገጡት እንዲሁም ደግሞ ዛሬ ከሚሰናበተን መካከል እንለያለን እንጠራለን። በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ሶስቱም ዳኞች እኩል 9800 ድምጽ ሰጥተውታል። በአጠቃላይ በመጀመሪያውና በሁለተኛው የዳኝነት ድምር ውጤት 58800 አግኝቷል። በእናንተ በተመልካቾቻችን በአጭር የጽሁፍ መልእክት በመጣው ውጤት ያመጣውን ከመናገሬ በፊት የእኛን መልካም ምኞት እንገልጻለን። ከዛሬው የፋና ላምሮት የምዕራፍ 17 የባለተሰጥኦ ድምፃውያን ውድድር ለጊዜው ብትሰናበትም የነገው የአሸናፊነት ጉዞ ግን ይቀጥላል። ፋናም አብሮህ ይጓዛል ከ15000 ብር ሽልማት ጋር። በአጠቃላይ እናንተ ተመልካቾቻችን ከሰጣችሁት 20% ድምጽ 636 በማምጣት በሁሉም አጠቃላይ ድምር ደግሞ 59436 በማምጣት ወደሚቀጥለው ዙር ማለፉን ያላረጋገጠው ተወዳዳሪያችን ሄኖክ አለሙ ነው። ኤርሚያስ ዳኛው ወደ ቀጣዩ ወደ ፍጻሜ ዋዜማ አልፏል። በሁለተኛው ዙር ብሩክና የሹምነሽ ተመሳሳይ 9850 ነጥብ ሰጥተውታል። አማኑኤል 9800 ነጥብ ሰጥተውታል። እናንተ ውድ ተመልካቾቻችን 20% 352 ነው። በአጠቃላይ 59452 ነጥብ በማምጣት ማለፉን አረጋግጧል። እንኳን ደስ አለ።
ፋና ላምሮት የእለት ፐርፎርማንስ ውጤት ነው። ሄኖክ በድንቅ ብቃቱ እናቀዋለን። ፋና ላምሮት የእለት ፐርፎርማንስ ነው ስንል ግን የፋና ቤተሰብነት ጉዞ አብሮን የሚቀጥል ነው የሚሆነው። አጠረለ ለደገፉ ላገዙ መልእክት ካለ ማስተላለፍ ይችላል። ኦኬ፣ በመጀመሪያ እግዚአብሔርን አመሰግናለሁ። በመከተል ደሙ ያግሪን ህዝቦች በጣም አመሰግናለሁ፣ ሰረዳችሁኝ አመሰግናለሁ። በመከተል ደሙ ኩኩባንዶችን በጣም አመሰግናለሁ። ዛይን ባንድ ደሙ በጣም ነው ማደንቃችሁ፣ በጣም ነው ወዳችሁ፣ በጣም ነው ማመሰግነው። በእናንተ ነው እዚህ ደረስኩት። በጣም አመሰግናለሁ። በጣም በመከተል ደሙ እሽና አመሰግናለሁ። በጣም እሽና አመሰግናለን። መልካም ጉዞ ይሁንላችሁ። በእርግጥ ሁሉ መልካም ነገር ይግጠም። እንግዲህ ቀደም ሲል ሰላም ስታነሳው እንደነበረው ሁሉ ግዜም በፋና ላምሮት በየሳምንቱ በጣም ድንቅ ብቃት ያላቸው ልጆች ይሰናበታሉ። የእለት ፐርፎርማንስ ነው እንላለን። የሚገርመው በኤርሚያስና በሄኖክ መሃል ያለው የነጥብ ልዩነት 16 ነው። እና አንዳንድ ግዜ ይህ ውድድር የበለጠ እንድንጓጓ የበለጠ እንድንጠብቀው የሚያደርገን አብዛኞቹ ተወዳዳሪዎቻችን በተቀራራቢ አቅምና ችሎታ ላይ ስላሉ በየሳምንቱም ነጥቡም ጭምር የሚያልፉበት ደረጃቸውም ይለያያል። ስለዚህ በሚቀጥሉት ሳምንታት በዚህ ምራፍ ማን አሸናፊ ይሆናል የሚለውን የበለጠ በጉጉት እንድንጠብቅ ያደርገናል። ያው የፋና ላምሮት የማይጠበቅ እንደዚህ አይነት ስንብትን በየጊዜው አስተናግደናል። በሚቀጥለው ሳምንት ደግሞ ግማሽ ፍጻሜ ነው። የሳምንቱ ይበልጥ ያጓጓል። እናንተ ተመልካቾቻችን ደግሞ ከኛ ጋር ስለሆናችሁ እናመሰግናለን። ፋና ላምሮት እንደ ሁል ጊዜውም ሁሉ እያስደመመ ተመልካቾችም እንዲሁም ደግሞ ተወዳዳሪዎችንም ከፍ እያደረገ እያሳየ ቆይታ ያደርጋል። ነሐሴ 3 ቀን ድረስ ተራዝሟል። መመዝገብ ትችላላችሁ። እንደዚህ ያለ ደማቅ ውድድርን አቅሙ ችሎታው አለኝ የምትሉ ካላችሁ ማድረግ ትችላላችሁ። ጊዜያችሁን መስዋዕት አድርጋችሁ እነዚህ ልጆች አቅም ችሎታ አላቸው ሄደን እዛው ስቱዲዮ ድረስ እንደግፋችሁ ብላችሁ ስንት ሰዓት ነው አሁን እዚህ ከገባን ከስድስት ሰዓት እስካሁን አብራችሁን ስለቆያችሁ የእውነት ክብር አለን። እሺ፣ ለእናንተ እናመሰግናለን። እናመሰግናለን ስለመጣችሁ። ዳኞቻችንንም እንደ ሁልጊዜው ሁሉ እናመሰግናለን። እሺ እንቀጥላለን ተመልካቾቻችን። እንሰናበታለን ነው እንቀጥላለን? አረ ላውራ አዴ ምንም ዛሬ ያሶራኝ አይደለም። አረ ገና አሁን የገባሁት አላሶራውትም። እናንተ ፈረዱ። ዛሬ ያው ስንወጣ እንነጋገራለን ብዬ ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ፋና ላምሮት ምዕራፍ 17 ሊጠናቀቅ ግማሽ ፍጻሜውን ሳምንት ያደርጋል። በትክክል አዳና ረጋና ሰላማዊት ተስፋዬ ከበርካታ የቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረግን። ጊዜያችሁን ሰጥታችሁን ከእኛ ጋር ቆይታ ስላደረጋችሁ በ8222 ለተወዳዳሪዎቻችን ድምፅ ስለሰጣችሁ ከልብ እናመሰግናለን። ሀገራችንን ሰላም ያርግልን። በያላችሁበት ቸር ሰንብቱ።